በሁሉም የአማራ ግዛት ልዩ ዘመቻው ቀጥሏል። በጎጃም ምድር የገባው የብርሃኑ ጁላ ጦር ዛሬም እንደወትረው በአባኮስ ልጆች ጉዳት ደርሶበታል። ከብቸና ከተማና ከደብረ ወርቅ ከተማ ተነስቶ ወደ ዲማ ጊዮርጊስ መግባት አስቦ የተንቀሳቀሰው ሁለት ረጅመንት ኃይል የጀግኖችን ብትር መቋቋም አቅቶት ሊይዛት የፈለጋትን ዲማ ጊዮርጊስን በከባድ መሳሪያ መነጽሮቻቸው ከርቀት አይተው አስክሬንና ቁስለኛቸውን ሰብስበው ወደ ኋላ በመፈርጠጥ ጠልማ አካባቢ ምሽግ ቆፍሮ አድሯል። በሌላ በኩል በአማራ ምድር በሙሉ ብርቱ የወንድነት ፍተሻ እንዲደረግ የአማራ ፋኖ ጎንደር እዝ አዋጅ አውጇል። በዚህም የአገዛዙ ሰራዊት የአማራን ሕዝብ ሲጨፈጭፍ የከረመበት መሳሪያ ይዞ ለመውጣት ጥረት እያደረገ ይገኛል ያለው መግለጫው፣ በራሳችን ንብረት የተገዛ ንጹሐን ሲጨፈጭፍበት የከረመውን መሳሪያ አሳልፎ የሚሰድ አይኖርም በሚል ከአማራ ፋኖ ጎንደር እዝ ዘመቻ መምሪያ በወቅታዊ ጉዳዮች ላይ መግለጫ አውጥቷል። በሌላ በኩል የአገዛዙ ግምገማዎችና ወታደራዊ ስምርቶች እንዲሁም ልዩ ጥብቅ ሚስጥሮች ሾልኮ ወጥቷል። ህወሓት የራሱን ሰዎች በጊዜያዊ አስተዳደር ውስጥ ለመመደብ የማንንም ይሁንታ አይጠይቅም ሲሉ የህወሓት ሊቀመንበር ዶክተር ደብረጽዮን አስታውቀዋል። በመቀለ ሳምንታትን ያስቆጠረው ፖለቲካዊ ውጥረት አሁንም እንደቀጠለ ሲሆን ለሁለት የተከፈለው ህወሓት የዶክተር ደብረጽዮንና ጌታቸው ረዳ ቡድን አስፈሪ ደረጃ ላይ ደርሷል። ዘሪሁን 13 የሚል ስያሜ የተሰጠው የጦር መሳሪያ ማምረቻ የምርምር ማዕከል አቋቁመናል ሲል ፋኖ አስረስማረ አስታወቀ። ላለፉት 6 ወራት የወረቀት ስራዎችና ሌሎች ምርምሮችን በማጠናቀቅ ዘሪሁን 13 የሚል ስያሜ የተሰጠው የጦር መሳሪያ ማምረቻ የምርምር ማዕከል አቋቁመናል። ለሁሉም የፋኖ አደረጃጀቶች በከፍተኛ ደረጃ የኃይል ሚዛን ሽፋን ሊያቀዳጅ የሚችል የምርምር ተቋም ነው ያቋቋም ነው ሲል ፋኖ አስረስማረ አስታውቋል። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን፣ እነዚህንና ሌሎች አጭር ሰበር መረጃዎችን ይዘላችሁ መጥተናል። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን አንድ በመጫን ቤተሰብ የሆኑ ይህ ቪዲዮ ለሁሉም ተደራሽ ሆን ዘንድ ቪዲዮን ላይክ በማድረግ ይጀምሩ። አሁን ወደ ያዝንላችሁ መረጃዎች አለፈን፣ አብራችሁን ቆዩም። የአገዛዙ ግምገማዎችና ወታደራዊ ስምርቶች እንዲሁም ልዩ ጥብቅ ሚስጥሮች ሾልኮ ወጥቷል። የብልጽግና ሰራዊት በፋኖ ጠንካራ ምት የሰው ኃይል ቋቱ የተመናመነ በመሆኑ ተደጋጋሚ ወታደራዊ ምልመላዎችን በማድረግ ስልጠናዎችን መስጠቱን ቀጥሏል። ተጠባባቂ ጦር የሚባለውን ሀገር በውጭ ጠላት ብትደፈር በሚል ለክፉ ጊዜ የተቀመጠውን ኃይል በየጊዜው በመጥራት የእጅ መፈተሻ የልብ ልብ ስልጠና በመስጠት ወደ ጦርነት መማገዱን ተያይዞታል። አዳዲስ ምልምሎችን እንዲሁ በየጊዜው እያስገባ ይገኛል። ለወታደራዊ ስልጠና ከሚሰጥባቸው የማሰልጠኛ ቦታዎች አንዱ በብላቴ ያሉትን የተራራ ላይ ውጊያ ልምምድ ጭምር በመስጠት ለፋኖ ውጊያ ተብሎ አዘጋጅቶ ለዘመቻ ዝግጁ ማድረጉን የወታደራዊ ምንጮች ያደረሱ መረጃ ያሳያል። ሰልጣኞቹ ለስድስት ወራት ስልጠና የወሰዱ ስልጠናውን በኮማንዶ ስልጠና ሽምቅ ውጊያ ያካተተ እንደሆነ የደረሰን ወታደራዊ መረጃ ያመለክታል። በሌላ በኩል በብር ሾለቆ ወታደራዊ ማሰልጠኛ የሚገኘው የብልጽግና ሰራዊት ሰልጣኝ የማሰልጠኛ ካምፑ በሶስት ዙር እንዲጠበቅ ስለመደረጉ ይኸው መረጃ ያሳያል። ይህም የሆነበት ምክንያት ምንጮቹ ሲያስረዱ አንደኛ በክረምት ወራት እየከበደ የመጣውን የፋኖን ጥቃት በመስጋት ሲሆን፣ ሁለተኛው ምክንያት ደግሞ ሰልጣኞቹ ከማሰልጠኛ ጣቢያው ይኮበላሉ በሚል ግምገማ ነው ተብሏል። በዚህም የተነሳ በብር ሾለቆ ወታደራዊ ማሰልጠኛ ያለው ስልጠና እንደ ብላቴ ሆርሶ የመስክ ልምድ ያለው አይደለም። የፋኖን ጥቃትና የሰልጣኞች ኮብለላ በመስጋት በብር ሾለቆ ወታደራዊ ማሰልጠኛ ጉዞን ያካተተ ስልጠና መሰረዙን የወታደራዊ ምንጮች መረጃ ያሳያል። በሌላ ተጨማሪ መረጃ በአብይ አህመድ የግል ጀኔራሎች ውሳኔ ጥይት ማብረጃ ሆኖ የሚያገለግላቸውን አድማ ብተና ነባርና አዲስ በሚል ለመለየት ታስቦ እየተሰራበት እንደሆነ የደረሰ መረጃ ያመለክታል። ነባር የሚሉት ልዩ ኃይሉ ከመበተኑ በፊት የነበረውን ሲሆን፣ አዲስ የሚሉት ደግሞ ልዩ ኃይሉን ካፈረሱት በኋላ የተደራጀውን እንደሆነ ለማወቅ ችለናል። ነባር ተብሎ በተለየው አድማ ብተና ውስጥ ነባር አንድ፣ ነባር ሁለት የሚል መለየት ይኖራል። ነባር አንድ የሚባለው ከ2013 በፊት ያለ ከወያኔ ጋር ጦርነት ከመነሳቱ በፊት የነበረ ሲሆን፣ ነባር ሁለት ማለት ደግሞ ከ2013 እስከ 2014 ድረስ ባለው ጊዜ የአድማ ብተና ስልጠና ወስዶ የተቀላቀለውን እንደሚመለከት የደረሰ መረጃ ያመለክታል። እንደ ምንጮቻችን በዚህ መልኩ መከፋፈል ያስፈለገው በዘመቻ ስምሪት በተቋማት ጥበቃና ሌሎች ግዳጆች ላይ ነባሮቹ እምነት ይጣልባቸው፣ አዳዲሶቹ ደግሞ ግልገል ፋኖ ናቸው በሚል የግምገማ ነጥብ እንደሆነ ይኸው መረጃ ያመለክታል። በእርግጥ ነባር አንድ በሚል ከተለዩት ውስጥ የተገኙት 16 ብቻ ሲሆኑ እነሱም በተለያየ ማዕረግ የኃይል አመራር የሆኑ ናቸው። ቀሪው ነባር አንድ ወይ ፋኖን ተቀላቅሎ የአማራ ፋኖ የህልውና ትግሉን እየመራ ነው፣ አሊያም ሞቶ ቆስሎ ወይንም ኮብልሎ ከስምሪት ቀጠና ውጭ ነው። ነባር ሁለት በሚል የተለዩትን ወደ ባህር ዳር በመሳብ ብአዴን በታማኝ ጦር ራሱን ለመጠበቅ የመጨረሻ ሙከራውን እንደሚያደርግባቸው ይጠበቃል። ባህር ዳር ከተማ ውስጥ ባለው ውጥረት ቪአይፒ ጥበቃ ላይ የተሰማሩ የብአዴን ታጣቂዎች ሳይቀር ለውጊያ ግዳጅ ዝግጁ እንዲሆኑ ተነግሯቸዋል። የዚህ ዋናው ምክንያት ሁለት ነው ተብሏል። አንደኛው የፋኖ ጥቃት እየጨመረ በመምጣቱ፣ ሁለተኛው ደግሞ በቪአይፒ ጥበቃ የተሰማሩት ኃይሎች አብዛኛዎቹ አለቆቻቸው ኑሯቸውን አዲስ አበባ ያደረጉ በመሆኑ የብአዴን ባለስልጣናትን መኖሪያ ቤቶችና ንብረቶች ከመጠበቅ ውጭ የተለየ ስራ ስለሌላቸው ነው። ስራ ሰሩ ከተባለም አለቆቻቸው ለፊርማ ከአዲስ አበባ ባህር ዳር ሲመጡ ከኤርፖርት ተቀብሎ ቢሮ ማድረስ፣ ከዚያም ወደ ኤርፖርት አጅቦ መውሰድ ነው። በዚህ ሁኔታ የሚገኘው ብአዴን ፋኖ ወደ ባህር ዳር እንዳይገባ ቪአይፒ ጥበቃዎችን ሳይቀር አሰማርቷል። በሌላ በኩል ብአዴን የመረጃ ጦርነቱን መቋቋም ባለመቻሉ በክልሉ የሚገኙ የሁሉም ቢሮ ህዝብ ግንኙነት ኃላፊዎች
ተጨማሪ የሐሰት አካውንቶችን በመክፈት በፋኑ ላይ የተከፈተውን ስም ማጥፋት ዘመቻ መከፋፈል ስራዎች እንዲሰሩ መታዘዛቸውን ኢትዮ 251 ሚዲያ ዘግቧል። ብልጽግና የአማራን ትግል በማህበራዊ ሚዲያ ለመጥለፍ 2.4 ቢሊዮን ብር በጅቶ ሰፊ የሰው ኃይል እንዲያሰማራ መዘገባችን ይታወሳል። በሌላ በኩል በአማራ ምድር በሙሉ ብርቱ የወንድነት ፍተሻ እንዲደረግ የአማራ ፋኖ ጎንደር እዝ አዋጅ አውጇል። የአገዛዙ ቡድን የአማራን ህዝብ ሲጨፈጭፍ የከረመበትን መሳሪያ ይዞ ለመውጣት ጥረት እያደረገ ይገኛል። በራሳችን ንብረት የተገዛ ንጹሐን ሲጨፈጭፍበት የከረመውን መሳሪያ አሳልፎ የሚሰድ አይኖርም በሚል ከአማራ ፋኖ ጎንደር እዝ ዘመቻ መምሪያ በወቅታዊ ጉዳይ ላይ መግለጫ አውጥቷል። ትግላችን የመሳሳት እድል የለውም ባልነው መሰረት የአማራ ህዝብ ያሳለፈው የመከራ ዘመን በፈጣሪ ፍቃድና በልጆቹ ብርቱ ክንድ ሊታለፍ ተቃርቦ የድል ብስራት ዋዜማ ላይ እንገኛለን ያለው መግለጫው፣ እንደ ህዝብ ባለን ግምገማ መሰረት የመንግስት ኃይል ከመቼውን ጊዜ በበለጠ ሁኔታ የተዳከመ ሲሆን በሰፊ ቀጠና እየተናበበ ጥቃት ቢደርስበት ሙሉ በሙሉ የመፍረስ እድሉ ከፍተኛ እንደሆነ ተረድተናል ብሏል። ዘራፊ ቡድኑ ሰሞኑ ከነበረባቸው አንዳንድ ቦታዎች እየፈለሰ ወደ ተወሰኑ ቦታዎች ለመከማቸት ሙከራ እያደረገ ሲሆን ይደግፉት የነበሩት ትንሽ የአገዛዙ የስልጣን የኢኮኖሚ ጥቅም ተጋሪዎችና ፖለቲካን የመረዳት አቅማቸው እጅግ ዝቅተኛ የሆኑ ግለሰቦችም ሳይቀር ከመቼውም ጊዜ በበለጠ ሁኔታ ከስርዓቱ እየወጡ ይገኛሉ ብሏል። ይህን እውነት የተረዳው ጨፍጫፊ ቡድን የአማራን ህዝብ ሲጨፈጭፍ የከረመበት መሳሪያ ይዞ ለመውጣት ጥረት እያደረገ ይገኛል። ጥያቄው እኛ ከፈጣሪ በታች መተማመኛችን ነፍሳችን ነው ያልን ህዝቦች ይህን በራሳችን ንብረት የተገዛ መሳሪያ እናስቀር ወይስ አሳልፈን እንስደድ ሲል በመግለጫው ጠይቋል። በእኛ እምነት ንጹሐን ሲጨፈጭፍበት የከረመው መሳሪያ አሳልፎ የሚሰድ አማራ እንደማይኖር በመተማመን በአማራ ምድር በሙሉ የጀግና ፍተሻ እንዲደረግ የአማራ ፋኖ ጎንደር እዝ አዋጅ አውጇል። በመሆኑም አንደኛ የአማራ ወጣትና አርሶ አደር በሙሉ በአማራ ህዝብ ላይ ለይቅርታ የቸገረ ግፍና መከራ ሲያወርድበት የኖረ ስርዓት እየተንኮታኮተ እየሸሸ ይገኛል። በመሆኑም ሴት ወንድ ትልቅ ትንሽ ሳትል በገጠርም በከተማም በየቀይ በመደራጀት ታጥቆ የሚሸሽን የገዳይ ቡድን ታጣቂዎች በሙሉ ትጥቅ እንድታስወርድና ማርክ እንድትታጠቅም፣ ሁለተኛ ራሱም የኢትዮጵያ መከላከያ ኃይል ብሎ ለሚጠራው ቅጥረኛ ቡድን ስርዓቱ የፖለቲካ ማስፈጸሚያ ቁስ እያደረጋችሁ እንዳለ ከመቼውም ጊዜ በበለጠ እንደተማራችሁ ተስፋ እናደርጋለን ያለው መግለጫው፣ ስለሆነም ልክ እንደ ሌሎች ጓዶቻችሁ በአካባቢያችሁ ለሚንቀሳቀስ የፋኖ ኃይል እጃችሁን እንድትሰጡ እያሳሰብን ልክ ከዚህ በፊት እንዳደረግነው ሁሉ ምርኮኛን በዓለም አቀፍ የምርኮ አያያዝ መርህ እንደምንይዝ ማሳወቅ እንወዳለን ብሏል። ሶስተኛ ከበረቱ ያሳደገውን በሬ ስጋ የማይበላ ማህበረሰብ አሳድጓችሁ ሳለ ያሳደጋችሁ ማህበረሰብ ስጋ የምትበሉ የስርዓቱ አገልጋይ የሆናችሁ ሚኒሻ፣ አድማ ብተና፣ የፖሊስ አባላትና ፖለቲከኞች የስርዓቱን መፍረስ ከእናንተ በላይ የሚያውቀው የለምና ያላችሁን ሽርፍራፊ ሰዓት ተጠቅማችሁ ራሳችሁን እንዲታተርፉና የበደላችሁትን ወገን እንዲትክሱ በማለት በመግለጫው ጥሪ አቅርቧል። በመጨረሻም ለሁሉም የህብረተሰብ ክፍል የገዳይ ቡድን ምርኮኞችን በእንክብካቤ እንዲያዙ ያሳሰበ ሲሆን ከዓለም አቀፍ ምርኮ አያያዝ ስነ ምግባር ባፈነገጠ መልኩ ምርኮኛን የሚያሰቃይና የሚረሽን ካለ የእርምት እርምጃ ለመውሰድ የምንገደድ መሆኑን እናሳውቃለን ብሏል። በአማራ ክልል እየተደረገ ያለው ልዩ ዘመቻ እየቀጠለ ሲሆን በጎጃም የገባው የብርሃኑ ጁላ ጦር ዛሬም እንደ ወትሮው በአባ ኮስትር ልጆች ከፍተኛ ጉዳት ደርሶበታል። ከቢቸና ከተማና ከደብረ ከተማ ተነስቶ ወደ ዲማ ጊዮርጊስ መግባት አስቦ የተንቀሳቀሰው ሁለት ረጅመንት ኃይል የጀግኖቹን ብትን መቋቋም አቅቶት ሊይዛት የፈለጋትን ዲማ ጊዮርጊስ በከባድ መሳሪያ መነጽሮቻቸው ከርቀት አይተው አስክሬንና ቁስለኛቸውን ሰብስበው ወደ ኋላ በመፈርጠጥ አልማ አካባቢ መሽግ ቆፍሮ አድሯል። አንድ ዙ 23ና ሞተር ጨምሮ የወጣው የጁላ ኃይል ከጠዋቱ 1 ሰዓት ጀምሮ እስከ 8 ሰዓት ድረስ በአባ ኮስትር ብርጌድ ልጆች ባደረጉት ከባድ ውጊያ 60 የብርሃኑ ጁላ ጦር ሲደመሰሱ 38 የሚሆኑ ደግሞ ቁስለኛ ሆነዋል። ዲማን ለመቆጣጠር ፈልጎ ያልተሳካለት ይኸው ኃይል ሞትና ቁስለኛውን ወደ ቢቸናና ደብረ ወርቅ ከተማ ሸኝቶ በዲማና ጠለምት መካከል ላይ የሚገኘው ከፍታ ቦታ ላይ ምሽቱን ከባድ ምሽግ በመቆፍ ላይ እንደሚገኝ ታውቋል። ልዩ ዘመቻውን ውጤታማ እንዲሆን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አካል የሆኑት ደባይ ጮቄ ብርጌድ፣ ናብራ ሻለቃና ሶማ ብርጌድ የተሰለፉ ሲሆን የአንበሳውን ድርሻ የተወጣው የአባ ኮስትር ብርጌድ አራተኛ ሻለቃ፣ አምስተኛ ሻለቃና ኢንጂነር ተሾመ ሻለቃ ናቸው። በሌላ በኩል ሁለተኛ ሻለቃ ከለምጨን ባንጃ እና ሸረር በመነሳት ቢቸና ከተማ የገባው የወገን ጦር ጠላትን ሲያስጨንቀው ውሏል። ህወሓት የራሱን ሰዎች በጊዜያዊ አስተዳደር ውስጥ ለመመደብ የማንን ሁኔታ አይጠይቅም ሲሉ የህወሓት ሊቀመንበር ዶክተር ደብረጽዮን አስታውቀዋል። በመቀለ ሳምንታት ያስቆጠረው ፖለቲካዊ ውጥረት አሁንም እንደቀጠለ ነው። ለሁለት ተከፋፍሎ ውዝግብ ውስጥ የገባው ህወሓት አባላቱ ጉባኤ ማካሄድ አለብን ወይስ የለብንም የሚለው ፖለቲካዊ ክርክራቸው ከፍ ብሎ ቀጥተኛ ወደሆነ የስልጣን ሽሚያ ውስጥ እንደገቡ ብዙዎች እየገለጹ ነው። ከዚህ ጋር ተያይዞ በጊዜያዊ አስተዳደር ውስጥ የሚኖራቸው ሚና በቀጣይ ምን አይነት ነው የሚል ጥያቄ የተነሳላቸው የህወሓት ሊቀመንበር ዶክተር ደብረጽዮን ህወሓት በጊዜያዊ አስተዳደር ውስጥ አባላቱን ለመመደብ ከማንም ፍቃድ አይጠይቅም ሲሉ ተደምጠዋል። ይሁን እንጂ በጉዳዩ ላይ ከፌዴራል መንግስቱ ጋር መወያየት ያስፈልጋል ያሉት ሊቀመንበሩ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አሁን ላይ በህወሓት ውስጥ ውክልና ስለሌለው ጊዜያዊ አስተዳደሩን የመምራት አግባብነት የለውም ብለዋል። ቀስ በቀስ ልዩነታቸው እየሰፋና ፖለቲካዊ መካረራቸው እየበረታ የመጣው ሁለቱ ቡድኖች እርስ በርሳቸው እየተወቃቀሱና ሹም ሽር እያከናወኑ ቀጥለዋል።
ኢራን በፕሬዝዳንት ኢብራሂም ራይሲ አማማት ላይ ሁለት የመርመራ ውጤቶችን ይፋ አደረገች። ሄሊኮፕተሯ በወቅቱ በነበራት መጥፎ የአየር ንብረት ሳቢያ በገጠማት አደጋ የዘጠኙ ባለስልጣናት ህይወታቸው እንዳለፈ የመጀመሪያው የምርመራ ውጤት አመልክቷል። በተመሳሳይ መልኩ ባለስልጣናቱ ህይወታቸው ያለፈው ሄሊኮፕተሯ መያዝ ከምትችለው አቅም በላይ በመያዟ መሆኑን ሁለተኛው የምርመራ ውጤት አሳይቷል። በኢራን ፕሬዝዳንት ራይሲና የውጭ ጉዳይ ሚኒስትሩን ሁሴንን ጨምሮ ዘጠኙ ባለስልጣናት ባለፈው ግንቦት ወር ተሳፍረውባት የነበረችው አሜሪካ ሰራሽ ሄሊኮፕተር በመከስከሷ ህይወታቸው ማለፉ ይታወሳል።